Nasiha Islamic Media, subscribe. Oh, no!
Allah, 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 All
ጭራሽን ሰሞን ወር ጀመር እንዴ?
الله اكبر አስለቃሽ አባራ ማለት ነው። ሳይሰግድ ሰላት ወደ ማራ ለዚህ ነው የጠራህን? እዛ ያውላ ከየስ ከየር ምናምን ብላችሁ የጠራችሁ ለዚህ ነው ወይ? ሳገኙታላችሁ አባት እንሽኩ እንይላ በጣም
አረ በዚህ ምን ባለ ታል ይሰጣል ይዘው ቆመን አላረኝ አኩ አይ ንድ በዚህ ሰንጋንን ጥራሽ አለኝ አይ ትለኛለህ አጥራለ ዞር ምን ችግሬ ነው ኡራይል ጋር እርቱን ጋር ኡራይል ጋር ተጠብቁ ማለት አይ እንትን ትላለህ ያለህ ማን ነው መጀመሪያ ዲንግ የሞወሩ አይጀምርም ነው ማወር ይጀምራል ፈንት ሶኮ ነው ፈንት ሶኮ አይ ባርቆ መጥቶ ነው ሶኮ ባርቆ መጥቶ ባርቆ ቢና ሙዱ ነው ሙዱ ነው ባለው አንዱ እየቀረጸ አልገለጽም ማለት ነው ለምትይዩ ሄሎ ታይ ገለበ እሺ የት ነው ጩጮ ነው አኔ አሪድ ናሪድ ናቸው አሁን እ ምን ካልሄድ ወደ ቤት እሺ እ እ ታዛ ማብረቁ አዛው ነው አዲስ አበባ ነው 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 ነው
የነዛ በቆም እኮ ነው ለፈሰል ኪዝ ነው የታላላ ብሩ ከፈለ ያለው ማን ይመራል ከደግሞ ያመጣ ነው ያለው ልጅ ነው ይርፈለ እንጠብቀው ከመደብ ትግራጥ ልጅ ነው ቻ ቻ ቻ ሲበዛ ቦዲ ነው አላ ወይ ራስ ምን ይጣላ ታም አረ ሳይ አታስብ ብሩ ትካፈልካለ የሰው አቅብላል ይሄ ማታ ዘጥቶ ሶ ይወራ